你有铁皮吗？你有铁皮吗？你有铁皮吗？ቆርቆሮ ይኖርሃልን ማለት ነው። ኒ አንተ ዮ መኖር ቴፒ ቴፒማ ቆርቆሮ ማለት ነው። ቴፒ ቆርቆሮ ኒ ዮ ቴፒማ ቆርቆሮ ይኖርሃልን ማለት ነው። ዱዬ አዎ ማለት ነው። ወ ዮ ቴፒ ወ ዮ ቴፒ ወ ዮ ቴፒ አዎ ቆርቆሮ አለኝ ማለት ነው። ወ እኔ ዮ መኖር ቴፒ ቆርቆሮ ማለት ነው። ኒ ያው ማይ ጂጃን ኒ ያው ማይ ጂጃን ኒ ያው ማይ ጂጃን ስንት ቅጠል መግዛት ትፈልጋለህ ማለት ነው። ኒ አንተ ያው አራተኛ ቶን ነው። ያው መፈለግ ማይ መግዛት ጂጃን ስንት ቅጠል ማለት ነው። ጂጃን የሚለው ወርድ ሜጀር ወርድ ነው። እንደዚህ ጠፍጠፍ ላሉ ነገሮች ልክ እንደ ቆርቆሮ ላይ የተዘረጉ ነገሮችን እንደዚህ አይነት እንደ ወረቀት እንደ ቆርቆሮ ያሉትን ነገሮችን እንደ ሜጀር ወርድ የምንጠቀመው ጃን የሚለውን ቃል ነው። ጂ ማለት ደግሞ ስንት ነው። ጃን ደግሞ እንደ ቅጠል ነው የምንቆጥረው ማለት ነው። ስንት ቅጠል ማለት ነው። ለምሳሌ ደረሰኝ ቢሆን ራሱ ጂጃን እንላለን ማለት ነው። ኢጃን ፒያ ለምሳሌ አንድ ቲኬት ማለት ነው። ኢጃን ጅ አንድ ወረቀት ማለት ነው። ልክ እንደዛ ለተዘረጉ ነገሮች ሜጀር ወርድ የምንጠቀመው ጂጃን እያለን እንጠቀማለን ማለት ነው። ጂጃን እንጠቀማለን። ወ ያው ማይ ሳንጃን ወ ያው ማይ ሳንጃን ወ እኔ ያው መፈለግ ማይ መግዛት ሳንጃን ሶስት ቅጠል ማለት ነው። ወያው ማይ ሳንጃን ያ ማለት ሶስት ቅጠል መግዛት እፈልጋለሁ ማለት ነው። ሳንጃን ቡማይ ሶስት ቅጠል አንሸጥም ማለት ነው። ሳን ሶስት ጃን ቅጠል ቡማይ አይሸጥም ማለት ነው። ቡ ማለት አይደለም ማለት ነው። ማይ ደግሞ መሸጥ ነው። ስለ መግዛትና መሸጥ ከዚህ በፊትም አይተናል። ወርዶቹ በቶን ይለያያሉ፣ ግን በአጻጻፍ ትንሽ ይመሳሰላሉ። መግዛት ማለት ማይ ሶስተኛ ቶን ሲሆን መሸጥ ደግሞ እንደዚሁም ማይ እንላለን ማለት ነው። ሶስተኛና አራተኛ ቶን ነው። ስለዚህ ሳንጃን ቡማይ ያ ማለት ሶስት ቅጠል አልሸጥም ወይም አይሸጥም ማለት ነው።为什么不卖 ለምንድን ነው የማይሸጠው ማለት ነው። ለምን ማለት ነው።为什么ቡ ማለት ደግሞ እንደዚሁም አይደለም ማለት ነው። ማይ መሸጥ ነው።为什么不卖ለምንድን ነው የማይሸጠው ማለት ነው።数量太小了ያው ብዛቱ ትንሽ ነው ማለት ነው። ሹሊያን ብዛት ነው። ታይ ማለት በጣም ማለት ነው። ታይ በጣም ማለት ነው። ሲያላ አንሷል ማለት ነው። ሲያላ ዳላ በዛ ማለት ተለቀ ማለት ነው። ሲያላ አነሰ ማለት ነው። ሲያላ አነሰ ሲሆን ደግሞ ዳላ ተለቀ ማለት ነው። ስለዚህ ሹሊያን ታይ ሲያለ ብዛቱ አንሷል ማለት ነው። ሶን ጂጃን ካይሽ ማይና ሶን ጂጃን ካይሽ ማይና ሶን ጂጃን ካይሽ ማይና ከስንት ቅጠል ጀምራችሁ ነው ታዲያ የሚሸጡት ማለት ነው። ሶን ከ ማለት ነው። ሶን ጀቢያን ዳው ኔቢያን ከዚህ እስከ እዛ ማለት ነው። ሶን ጆንጎ ዳው አይሳይ ከቻይና ኢትዮጵያ። ስለዚህ ሶን የሚለው ቃል ከ የሚለው ነው የሚገልጸው ማለት ነው። ሶን ጂጃን ካይሽ ማይና
ከስንት ጀምራችሁ ነው ከስንት ቅጠል ጀምራችሁ ነው ታዲያ የምትሸጡት ማለት ነው ነህ የሚለው ያው ይሄም ጥያቄያዊ መሆኑን ነው የሚያሳየው ማለት ነው ባለፈው በሌላኛው ስለሰን አይተናል ለምሳሌ ኒሃ ወህንሃ ኒነ ለምሳሌ ኒሃ ሰላም ሌላኛውም ሰም ደግሞ እንዲሁም ኒሃ ይላል ከእንደገና ደግሞ መጀመሪያ ላይ ሰላም ያለው ሰውዬ ኒነ ወህንሃ ኒነ ብሎ ይጠይቃል ኒነ ነህ የሚለው ያ ቃል የሚያሳየው ምንድነው ጥያቄ ሰውዬው መልሶ እየጠየቀ እንደሆነ ነው ሶንጂጃን ካይሽ ማይ ነው ብቻውን ነህ የሚለው ወርድ በመጨረሻ የገባው እዚህ መጨረሻ ላይ የምታዩት ብቻውን ትርጉም የለውም ግን የሚያሳየው የተጠይ ማለት የምናገረው ሰውዬ መልሶ ያንን ሰው እየጠየቀ መሆኑን ያሳያል ማለት ነው ወይም ጥያቄያዊ መሆኑን ያሳያል ማለት ነው ሶንጂጃን ካይሽ ማይና ከስንት ቅጠል ጀምራችሁ ነው ታዲያ የሚሸጡት ማለት ነው ጾን አሽጃን ካይሽ ጾን አሽጃን ካይሽ ጾን አሽጃን ካይሽ ያ ማለት ከ20 ቅጠል ጀምሮ ማለት ነው ከ20 ቅጠል ጀምሮ ማለት ነው ይጃን ዶሻው ቺን ይጃን ዶሻው ቺን ይጃን ማለት አንድ ቅጠል ማለት ነው ይጃን ዶሻው ቺን ይጃን ዶሻው ቺን ያ ለቆርቆሮ ብቻ አይደለም ቅድም እንዳልኳችሁም ይጃን የምንለው ለምሳሌ ወረቀት ቢሆን ራሱ ኒጌዎ ጂጃን ኒጌዎ ጂጃን የተወሰኑ ፔፐሮችን ስጠኝ ማለት ነው ኒዮ ጂጃን ፒያ ስንት ደረሰኝ አለ ማለት ነው ወያው ማይ ጂጃን ፒያ እኔ አንድ ደረሰኝ ወይም ቲኬት መግዛት እፈልጋለሁ ማለት ነው ስለዚህ እንደዚህ ለወረቀት ነገሮች እንደዚህ ፍላት ለሆኑ ነገሮች ጃን የሚለውን እንደ ሜጀር ወርድ እንጠቀማለን ማለት ነው ይጃን ስባይ ቢር ይጃን ያ ማለት አንድ ቅጠል ስባይ 400 ቢር ብር ማለት ነው የኛ ከረንሲ የኢትዮጵያ የኛ ከረንሲ ያው ቢር በማለት ፕሮናውንስ ቻይናዎች ፕሮናውንስ ያደርጋሉ ገዎ ፒያንይዲያን ገዎ ስጠኝ ማለት ነው ፒያንይዲያን ትንሽ ቀንስልኝ ረከስ አድርግልኝ ማለት ነው ወይንም ከተወደዳችሁ ገዎ ፒያንይዲያን ወይንም ሌላም መናገሪያ ዘዴ አለ ለምሳሌ ማጋነን ከፈለጋችሁ በጣም ተወዷል ለማለት ከፈለጋችሁ ታይጎላ ነጋዴ ከሆናችሁ ደግሞ እንደዚህ ተብላችሁ ታይጎላ ከስተመር ታይጎላ ካላችሁ ደግሞ በጣም ተወዷል ማለት ነው ከስተመራችሁ ከሆነ ነጋዴ ከሆናችሁ ደግሞ ቡታይጉ በጣም ውድ አይደለም ማለት ነው ቡታይጉ በጣም ውድ አይደለም ማለት ገዎ ፒያንይዲያን ትንሽ ቀንስልኝ ማለት ነው ቡሃንጃ ያ በዋጋ እንከራከር ማለት ነው በዋጋ እንከራከር ማለት ነው ጄሺ ዲንጂያ ይህ ሂሳብ ይወጣለት ነው ወይም እንደዚህ ፊክስድ በማለት የምናቀው ማለት ነው ቡዮንኳንጃ ጄሺ ዲንጂያ ማለት እንችላለን ማለት ነው በዚህ በዋጋ እንከራከር ይሄ ፊክስድ ፕራይስ ነው ለሁሉም የሚሸጥበት ፊክስድ ፕራይስ ነው ማለት ነው ናሃውባ ያው ካልኪሁን ማለት ነው ሃውባ ያው ማለት ካልኪሁን በቃ ተስማምቻለሁ ማለት ነው ግን ናሃውባ የምንለው ለምሳሌ ፈልጋችሁ ለተስማማችሁት ነገር ወይም ውስጣችሁ ወዶ ለተስማማችሁት ነገር ናሃውባ አይባልም ያ ማለት ናሃውባ ስትሉ ሰውየው ያ የሚሰማው ሰውየው ወይም መስ የምትሰጡት ሰውየው ምንድነው ከናንተ የሚያነበው ያው ነገሩን ምንም አማራጭ እንደሌለ ያደረገ እንደሆነ ነው አማራጭ ስታጡ ለምታደርጉት ነገር ነው ናሃውባ ያ ምክንያቱም ሰውየው ምንድነው ያለው በዋጋ እንከራከር ኦሬዲ ይሄ ፊክስድ ፕራይስ ነው ዋጋ ይወጣለት ነው ተመን የተቆረጠለት ነው ስላለ እሺ በቃሽ ምንም ማድረግ አልችልም ይሁን ነው ያለው ይሄንን ያ ናሃውባ እንደዚህ አይነት ሲቹዌሽን ነው የምንጠቀመው ማለት የምናደርገውን ነገር ስናጣ ምንም መፍትሄ ሳይኖረን ሲቀር ናሃውባ እንላለን
ነገር ግን ወዳችሁ ከሆነ ሃውዳ እንላለን ሃውዳ ብዙ ጊዜ እንደው ቻይናዎች ሲናገሩ አይታችሁ ይሆናልና ሃውዳ ይላሉ ደጋግሞ እንትላለ ያ ማለት እሺ ማለት ነው ሃውባ ማለት ደግሞ ነገር ኮምፕሌን እያደረጋችሁ ነው በውስጣችሁ ሳትወዱ ያው አማራጭ ስለሌላችሁ ነገሩን በቃ ተስማምታችሁ እየወሰዳችሁት ነው ማለት ነው ና ሃውባ ያ ማለት ኮምፕሌን አለ ማለት ሌላም ደግሞ ያለ ኮምፕሌን እንደዚሁ እሺ ወይም ኦኬ ብለን የምንጠቀመው የቻይንኛ ወርድ ሲን በዚህኛው በነዚህ ቃላት ላይ ሌላ ጊዜ በሰፊው ሰፋ አድርገን ዘርዘር አድርገን የምናይ ይሆናል ያው በዚህኛው ሪቫይዝ ለማድረግ ያክል ነው በሌላ ሌሰን እንትንላችሁ በዝርዝር የምናይ ይሆናል ይጎን አጠቃላይ ዶሻ ስንት ማለት ነው ቺያን ገንዘብ ነው 이공 도샤오치엔 አጠቃላይ ስንት ነው ዋጋው ነው 이공 도샤오치엔 አጠቃላይ ዋጋው ስንት ነው ማለት ነው 이공 바치엔 이공 አጠቃላይ ቶታሊ ማለት ነው 바치엔 8000 ማለት ነው ይሄ 8 ቁጥር ነው 8000 ማለት ነው 이공 바치엔 ያ 8000 ማለት ነው ጌዎ ካይፒያ ለምሳሌ ደረሰኝ ፈልጋችሁ ሊሆን ይችላል ጌዎ ስጠኝ ማለት ነው ካይፒያ ስለዚህ ካይፒያ ማለት ደግሞ ደረሰኝ ስጠኝ ማለት ነው ቃላቶቹን ግን ለየብቻ ለምሳሌ ብናይ ካይ ማለት መንዳት ወይም ኦን ማድረግ የሆነ ነገር እንትን ማብራት ነው ወይ ማብራት ሊሆን ይችላል ወይ እንትን ኢንጂን ማስነሳት ሊሆን ይችላል ካይ እንላለን ካይፒያው ግን መቁረጥ ነው ፒያ ቲኬት ነው ካይፒያ ቲኬት መቁረጥ ነው ጌዎ ካይፒያ ያ ማለት ደረሰኝ ቁረጥልኝ ወይም ስጠኝ ማለት ነው ዛይጂያን ደህና ሁን ማለት ነው እና ዛሬ ላይ ላሳያችሁ የመጣሁት ይሄንን ነው እና እስካሁን ስለተከታተላችሁ አመሰግናለሁ ጥያቄ ካለ ኮሜንት ቦክስ ላይ አስቀምጡልኝ እንደዚሁም ኮሜንት ለማድረግ ሰጀስት ለማድረግ ከፈለጋችሁት ነገር ካለም እንደዚሁ ከታች አስቀምጡልኝ በመቀጠለው በሌላኛው ለሰን እንገናኛለን በዚህኛው እስካሁን ስለተከታተላችሁ አብራችሁን ስለነበራችሁ ያመሰግንኩኝ ከወደዳችሁ ላይክ ማድረግ ቤተሰብ ካሉናችሁ ደግሞ ሰብስክራይብ አድርጋችሁ ቤተሰቡን በየጊዜው አፕሎድ ማድረጋችሁ ቻይንኛን በአማርኛ ቪዲዮዎች እናንተ ጋር እየደረሱ ያስተምሯችኋል ያዝናናችኋል እና እስካሁን ስለተከታተላችሁ ያመሰግንኩኝ በመቀጠለው በሌላኛው ቪዲዮ እስከምንገናኝ ደህና ሁኑ ሰላም